የወተት ላሞች ስለሚያጠቃው የበሽታ አይነትን በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ ዩኒቨርሲቲ ኦፍ ኤድንብሮ ነው። ይህ ቪዲዮ መግቢያ ክፍል 1። በዓለም ላይ ያሉ የወተት አምራቾች ፈተና ነው ማስታይቲስ ወይንም የወተት ላሞች የጡት በሽታ። ከፍተኛ ምርትን ከሚሰበስቡ ሰፋፊ የወተት አምራቾች አንስቶ በጎችንና ፍየሎችን በማለብ ወተትን ለቤተሰባቸው ፍጆታ እስከሚጠቀሙት ሰዎች የሚጋሩት ፈተና ነው። ማስታይቲስ ወይንም የላሞች ጡት በሽታ ወተት አምራቾችን በገንዘብና በወተት ብክነት ከፍተኛ ዋጋ ያስከፍላቸዋል። የታመመች ላም የምትሰጠው የወተት መጠን ይቀንሳል። ወተቷም ከመደፋት ውጪ ጥቅም ላይ አይውልም። ላሟን ለማከምም ከፍተኛ ገንዘብ ይጠይቃል። ትልቁ ኪሳራም የወተት ላሟን ወተት አመንጪ እጢ በመጉዳት የላሟ ምርታማነት ላይ ዘላቂ ተጽዕኖና ጉዳት በማድረስ ከባድ ኪሳራን ያስከትላል። ማስታይቲስ ምንድነው? ማስታይቲስ ትክክለኛ የአማርኛ ትርጓሜው የወተት ላሞች የጡት በሽታ ማለት ነው። ማስታይቲስ ወይንም የወተት ላሞች የጡት በሽታ በወተት አምራች ላም ጡት ውስጥ በሚገኝ ወተት አምራች እጢ ላይ የሚከሰት ኢንፌክሽን ነው። የጡትን ውጫዊ ክፍል የወረረው ባክቴሪያ መዳረሻው የጡት ቱቦዎችንና ውስጣዊ የጡት ክፍል ማጥቃት ሲሆን ከዚህ ጋር ተያይዞ ለኢንፌክሽን መከሰት ምክንያት ይሆናል። ማስታይቲስ ባክቴሪያው ወተት አመንጪ የጡት ክፍልን ለመውረር የሚያደርገው ጥቃትና ላሟም የባክቴሪያውን ጥቃት ለመመከት በምታደርገው ጥረት መካከል ያለ ትግል ነው። ማስታይቲስ ወይንም የወተት ላሞች የጡት በሽታ በብዙ አይነት ባክቴሪያዎች አማካኝነት ሊከሰት ይችላል። በዋነኛነት ግን በሁለት ይከፈላሉ፣ ተላላፊና ከባቢያዊ በመባል። ተላላፊው ማስታይቲስ በዋነኛነት ወተት አመንጪው እጢ የሚገኝበት የቆዳን ክፍል በመውረር የሚከሰት ባክቴሪያ ነው። ንጽህናው ባልተጠበቀ እጅ አማካኝነት ከላም ወደ ላም ወይንም በልብስ ወይንም በወተት ማለቢያ ዕቃ አማካኝነት አሊያም በሚጠቡ ጥጆች አማካኝነት ከህመምተኛው ወደ ጤነኛው ላም ሊተላለፍ ይችላል። ከባቢያዊ ማስታይቲስ ከከብቶች ሰገራ፣ ከዝንቦች ንጽህናው ካልተጠበቀ ግርግም ወይንም ደግሞ ከከብቶች ማደሪያ ቦታ ሊነሳ በሚችል ወረርሽኝ አማካኝነት የሚከሰት ነው። ቤት ባፈራው መንገድ ዝንቦችን መከላከል ተቀዳሚ ተግባር ነው። ይህም ማድረግ ካልተቻለ ከከብቶች አዛባ ላይና ሌሎች ከበሰበሱ ነገሮች ላይ የሚነሱ ዝንቦች በምገባ ወቅት ተሸክመውት የመጡትን ባክቴሪያ በላም ጡቶች ጫፍ ላይ ያራግፋሉ። በዚህ ጊዜ በማስታይቲስ የተጠቃው ጡት ምልክት ሲሰጥ እናያለን። በማስታይቲስ የተጠቃው ጡት በሚታለብበት ጊዜ ውሃማና ረግቶ የተበጣጠሰ ሲታለብ አልፎ አልፎም ደም የተቀላቀለበት ወተት ሊሰጥ ይችላል። የማስታይቲስ ጥቃቱ ከፍተኛ ደረጃ ላይ ከደረሰ ጡት ሊጠነክር፣ ሊያብጥና የህመም ስሜት ሊፈጥር ይችላል። ላሟም ልታተኩስና ልትታመም ትችላለች። ኢንፌክሽኖች ምልክት በግልጽ ሳይሰጡ ለረጅም ጊዜ ሊቆዩ ይችላሉ። ልብ ሊባል የሚገባው ጉዳይ ግን ባክቴሪያው የጡት ጫፉን ሊወር፣ ላሟም ባክቴሪያውን የመዋጋት አቅሟን በመጠቀም ምንም አይነት ውጫዊ ምልክት ሳያሳይ ሊጠፋ ይችላል። የሚታይ ይሁን የማይታይ ማንኛውም ኢንፌክሽን ጡት አመንጪ እጢዎችን ሊጎዳና የማይሽር ጠባሳን ከማስከተሉ በላይ አነስተኛ ቦታዎችን ያጠቃ ኢንፌክሽን በመፍጠር ጉዳቱ በግልጽ ባይታይም ምርትን ሊቀንስ ይችላል። ላሟ ኢንፌክሽኑን ለመቋቋም ነጭ የደም ሴሎችን በማምረት ትዋጋለች። ይህ ከኢንፌክሽኑ ጋር የሚደረግ ውጊያም በወተት ምርቱ ላይ የሚገለጽ ሲሆን የወተት ይዘቱ በሚታይበት ወቅት ወይንም በሶማቲክ ሴል ካውንት በሚፈተሽበት ጊዜ ባዕድ ባክቴሪያው በስቶ ሊታይ ይችላል። ከፍተኛ የሆነ ሶማቲክ ሴል ይዘት ያለው ወተት ደህንነቱ ያልተጠበቀ ወተት ከመሆኑ ባሻገር ወተቱ ሳይበላሽ ለረጅም ጊዜ አገልግሎት የመስጠት እድሜውን ያሳጥራል። የሶማቲክ ሴል ይዘቱ ከፍተኛ የሆነ ወተት ፕሮቲንና ቅባት በቀላሉ ሊሰባበር የሚችል ሲሆን ከወተቱም ቅቤ፣ እርጎና አይብ የመሳሰሉ ውጤቶችን ለመስራት ወይንም ለማግኘት አይቻልም። ከፍተኛ የሆነ የሶማቲክ ሴል ያለው ወተት ሆምጣጣ ጣዕም ያለው ሲሆን ወተቱንም ሆነ ከወተቱ የሚገኙ ማንኛውንም ውጤቶች ለተጠቃሚው ለመመገብ ብዙም ተመራጭ አይሆንም።
ብዙ ላም ያላቸው ገበሬዎች በማስታይቲስ የተጠቁ ከፍተኛ ቁጥር ያላቸው ላሞችን ሊያስመዘግቡ ሲችሉ ላሞቻቸው ምን ያህል ኢንፌክሽኑን እየተዋጉ እንደሆነ ለማወቅ ላሞቹ ከሚሰጡት ወተት በመነሳት የሶማቲክ ሴል ምርመራ በማድረግ ምን ያህሉ ላሞች በኢንፌክሽኑ እንደተጠቁና ምን ያህሉ ደግሞ ኢንፌክሽኑን እየተዋጉ እንደሆነ በመለየት ችግሩን መለየት ይቻላል። ይህ የልየታ ስራ ግን አነስተኛ የላም ቁጥር ባለቤት በሆኑ አርብቶ አደሮች ላይ ለመለየት አዳጋች ሲሆን ምክንያቱ ደግሞ ማስታይቲስ ባልታሰበ ጊዜ በድንገት ሊከሰት የሚችልና ለጥቂት ላሞች ምርመራ የሚወጣው ወጪ ከፍተኛ በመሆኑ ነው። ሁሉም አርብቶ አደሮች በጋራ ትኩረት ሊሰጡት የሚገባው ጉዳይ ንጽህና የመጠበቅ ልምዳቸውን ነው። የንጽህና መጠበቅ ልማድ በጡት አካባቢ የሚከሰተውን የባክቴሪያውን ቁጥር ለመቀነስ ከመርዳቱን ባሻገር በባክቴሪያው አማካኝነት የሚመጣውን የኢንፌክሽን መጠን ለመክታት በማስቻሉም ነው። ባክቴሪያዎች ሞቃት፣ እርጥባማ፣ ጨለማና ጽዳቱ ያልተጠበቀን ቦታ ምቹ ሁኔታን ይወዳሉ ወይንም ይመርጣሉ። በተቃራኒው የፀሐይ ብርሃን ጸረ ተዋሲያን መድኃኒቶች ባሉበትና የንጽህና መጠበቂያ ቁሶች ያሉባቸው ቦታዎች አይስማማቸውም። ከባቢያዊ ማስታይቲሶች ሊከሰቱ የሚችሉበት ዋና ስፍራ በቤት ውስጥ በሚኖር እርጥበታማና ቆሻሻ ሁኔታ ሲኖር ነው። ደረቅ እርጥበት አጠር በሆኑ አካባቢዎች ላይ ሊከሰት የሚችለው የተለመደው ተዛማች የማስታይቲስ አይነት ነው። ያረጁ ላሞች ብዙውን ጊዜ ተዛማችነት ያለው የማስታይቲስ አይነት ምንጭ ናቸው። ምክንያቱም ያረጁ ላሞች ተዛማችነት ያለውን የማስታይቲስ አይነት ይዘው የመቆየት እድላቸው ከፍተኛ በመሆኑ ነው። እናም ገበሬዎች ምን ቢያደርጉ ነው በጡት ላይ ሊገኝ የሚችለውን ባክቴሪያ ሊቀንሱና ተዛማችነትን ያለውን የባክቴሪያውን ስርጭት በወተት አመንጪ እጢ ላይ የመዛመቱን እድል የሚገቱት?